ሲሆን ማበር ነው ከልብና አመሰግናለን ወደ ቀዳሚው ዜና አልፋለሁ በትግራይ ክልል እየተከናወነ ባለው የህግ ማስከበር እንቅስቃሴ ጋር በተገናኘ የጸጥታ ሁኔታ ለባንኮች አመቺ በሆነባቸው ከተሞች ባንኮች ተከፍተው ስራ እንዲጀምሩ የኢትዮጵያ ብሔራዊ ባንክ የሚመለከታቸው አካላት ጋር እየሰራ መሆኑን አስታውቋል የጸጥታ ሁኔታ አመቺ ባልሆነባቸው ከተሞች ደግሞ ባንኮች ተዘግተው የሚቆዩ መሆኑን ብሔራዊ ባንክ ገልጿል በፌደራል ጠቅላይ አቃቢ ህግ በወንጀል ተጠርጥረው ይሳባቸው እንዳይንቀሳቀስ ከተደረገው ደንበኞች በስተቀር ትግራይ ክልል ባሉ ባንኮች አካውንት ወይም ሂሳብ የከፈቱ ነገር ግን ከትግራይ ክልል ውጪ ያሉ ማንቀሳቀስ እንዲችሉ ከዛሬ ህዳር 23 ቀን 2013 ዓ.ም ጀምሮ መፈቀዱን ለባንኮች መመሪያ መተላለፉን የኢትዮጵያ ብሔራዊ ባንክ ለኢቢሲ በላከው መግለጫ አመልክቷል በትግራይ የተካሄደ ባለው የህግ ማስከበር እንቅስቃሴ ምክንያት የጸጥታውና የኔትወርክ ሁኔታ አስኪሻሻል ባንኮች ተዘግተው እንዲቆዩ መወሰኑ ይታወሳል በሀገሪቱ የተለያዩ አካባቢዎች ተገንብተው ወደ ስራ የገቡ የኢንዱስትሪ ፓርኮች እስካሁን ለ89000 ዜጎች የስራ ዕድል ሲፈጥሩ 500 ሚሊዮን ዶላር የውጭ ምንዛሪ ማስገኘት እንደቻሉ የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። በፓርኮቹ ያለው የሰለጠነ የሰው ኃይል ጥረት የሰራተኛ ፍልሰት ችግርን ለመቅረፍ እየሰራ መሆኑን ተመልክቷል። ኮርፖሬሽኑ ተጨማሪ ኢንዱስትሪ ፓርኮችን ለመገንባት ጥናት አካሂዶ ማጠናቀቁንም አስታውቋል። ሞላ ለማየው የተለያዩ አካባቢዎች በመንግስት የተገነቡ 13 የኢንዱስትሪ ፓርኮች ይገኛሉ። ስካውን በተገነቡት የኢንዱስትሪ ፓርኮች በአጠቃላይ ከ89000 በላይ ዜጎች የስራ ዕድል መፈጠሩን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ይገልጻል። እነዚህ የተገነቡ ኢንዱስትሪ ፓርኮች ሁለት መሰረታዊ ውጤት ነው የሚጠበቅባቸው በዋናነት አንደኛው የውጭ ምንዛሪ ማስገኘት ነው ሁለተኛው ደግሞ የስራ ዕድል መፍጠር ከዛም ይቀጥሉ አሉ የቴክኖሎጂ ትራንስፈር ምንላቸው ታጅ አውትካሞች አሉ ኤክስፔክት ሚድል ትክክለኛውን ነገር ለማንሳት ያው እስካሁን በነበረው አቴንሽን የግንባታው ላይ ነበር ፎከስ የተደረገው ኢቭን ዞ ትላልቃችን መንቶች ቢኖሩ እስከ ባውን ሰዓት እስከ 89000 የሚሆን የስራ ዕድል ተፈጥሯል ከ500 ሚሊዮን ዶላር በላይ ኤክስፖርት ተገኝቷል ይሄ ትንሽ አቺቭመንት አይደለም ያውም በተለያየ ደረጃ ወደ ስራ በገቡ ፓርኮች በኢንዱስትሪ ፓርኮች ውስጥ ለሚሰሩ አምራቾች የሰራተኞች ፍልሰት አንዱ ችግር ሲሆን የሰራተኞች የክፍያ ማነስ ዋነኛው ምክንያት እንደሆነ ይገለጻል ችግሩ ለሰራተኞች አስፈላጊው ግብዓት ካለመሟላት ይመነጫል የሚሉት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሳንዶ ካንደበበ ክልሎችና ከተማ አስተዳደሮች በቂ ድጋፍ አለማድረጋቸውን ተናግረዋል ቤት መስራት አልቻልንም ከ30 ኪሎ ሜትር ነው የምናመጣው ሰራተኛ በየቀኑ ይሄ ሰራተኛ ፕሮዳክቲቭ አይደለም አንድ ትራንስፖርት ሌሎች ነገር ስለ ደክሞ ነው የሚመጣው ቢሉ ይሄ ወጅ ላይ ኤክስፔንሳል ሶ ያ ቁጥር ትክክል ነው በቂ ነው ይያልኩ አይደለም የሚከፈለው ገንዘብ እነዚህን ግን ባላንስ ማድረግ ያስፈልጋል ሶ ለዛ ሲስተም ያዘጋጀን ከደሞዝ ጋር የተያዘው ነገር ደግሞ የሚመለከተው ሚኒስትሪ ኦፍ ሌበር ከሱ ጋር ኮሚኒኬት አድርገን የወጅ ማሻሻያ የሰራተኛ ክፍያ ማሻሻያ እያደረግን የተገነቡትን ኢንዱስትሪ ፓርኮች በሙሉ አቅም ወደ ስራ እንዲገቡ ከማድረግ ጎን ለጎን በቀጣይም መንግስት በተለያዩ አካባቢዎች ለመገንባት እቅድ ማዘጋጀቱ ተገልጿል አረርቲ፣ አሶሳ፣ አይሻ እና ቢሾፍት አካባቢዎች የሚገነቡ ኢንዱስትሪ ፓርኮች ይጠቀሳሉ በቀጣይ ለሚገነቡ ኢንዱስትሪ ፓርኮች የፓርኮች ስፓሻል ፕላን የሚል እያዘጋጀን ያለን ይሄንን ከሃውስ ኦፍ ፌዴሬሽን ጨምሮ በተለያዩ ስቴክሆልደሮች ጋር ኮሙኒኬት ያደረግንበት ያለ ጥናት ይሄ ስፓሻል ፕላን የሚመለሰው ምንድነው የኢንዱስትሪ ፓርክ ሊገነባባቸው የሚችሉ ቦታዎችን የመለየት ሰንሰለቱን ኔትወርኩን የመለየት ኦሬዲ የተለዩ ሳይቶች አሉ መሬት ኦን ያድርገንባቸው ፋይናንስ ከመንግስት ከዴቨሎፕመንት ፓርትነርስ ከተለያዩ አክተሮች የምንጠብቅባቸው ግንባታ ለመጀመር የጀመርናቸው የወሰናቸው መሬቶች አሉ። መንግስት ከሚሰራቸው ኢንዱስትሪ ፓርኮች ጎን ለጎን የግል ባለሀብቶችን በፓርኮች ግንባታ የማሳተፍ ፍላጎት መኖሩም ተገልጿል። በኢትዮጵያ የውጭ ቀጥተኛ ኢንቨስትመንትን ለመሳብና ቢዝነስ ለመከወን
ምቹ ሁኔታን ለመፍጠር የተለያዩ የህግ ማሻሻዎች እየተደረገ መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን ገለጸ። በሀገሪቱ የተደረጉ የህግ ማሻሻዎችን በተመለከተ ኢትዮጵያ ኢንቨስትመንት ኮሚሽን በአዲስ አበባ ከሚገኙ የተለያዩ ሀገራት ዲፕሎማቶች ጋር ውይይት አድርጓል። የኢንቨስትመንት ኮሚሽነር ለሊሴኔሚ ኢንቨስትመንቱን ለማጠናከር የተለያዩ የህግ ማሻሻዎች በመንግስት እየተከናወነ ስለመሆኑም አብራርቷል። ኮሚሽኑ በኢትዮጵያ ባለሀብቶችን በመሳብና በመደገፍ አስተዋጽኦ ላበረከቱ ኤምባሲዎችም የምስጋና ምስክር ወረቀት አበርክቷል። ውይይቱ የውጪ ቀጥተኛ ኢንቨስትመንት በመሳብ ከፍተኛ አስተዋጽኦ ያበረከቱ የሚገኙ ኤምባሲዎችና ቢዝነስ ዲፕሎማቶች በሀገሪቱ የተደረጉ ማሻሻዎች እንዲገነዘቡ ያለመ መሆኑን ነው የኢንቨስትመንት ኮሚሽን ኮሚሽነሯ ለሊሴነሚ የገለጹት። እንዳጠቃላይ በመንግስት ያለው ሪፎርም ምን ይመስላል? በብዛት ያሉት አምባሳደሮች አዲስ እንደመሆናቸው መጠን አሁን ከረንሊ ኢትዮጵያ ውስጥ ያሉትን ሪፎርሞችን በይበልጥ እንዲረዱና በይበልጥ ለሀገር ላሉት ኤምባሲዎቻቸው ወይም ላሉት ቆንስላዎቻቸው ኢትዮጵያ ላይ ምን ያህል ኢንቨስት ቢያደርጉ ምን ይጠቀማል የሚለውን ለነሱ ለመግለጽ ያህል ነው። ከዛም ባሻገር ግን አፕሪሺየሽን ለመስጠት ነው፣ ለማመስገንም ነው። ብዙ ጊዜ ኤምባሲዎቻችን ኢንቨስተሮችን ያመጣሉ፣ የኢንቨስተሮችን ችግሮች ለመፍታት ይሄዳሉ። ነገር ግን አመስግነናቸው ስለማናቅ ያንን ኢኒሼቲቭ ወስደን አመስግነን የቀጣዩን 2021ን ውጤታማ በሆነ መልኩ ኢንቨስተሮችን ብዙ ኢንቨስተሮችን ለመሳብ የችግሩ ተካፋይ አብረው እንዲሆኑ የማድረግና የኢአይሲ አምባሳደሮች ሆነው እንዲቀጥሉ በኢትዮጵያ ውስጥ አሁን በህግ ለውጡ የመጡትን ትልልቅ ሪፎርም አጀንዳዎችን ለሌሎችም አካፍለው ብዙ ኢንቨስተሮች እንድናገኝ እንዲረዳን ሪፖርተራችን ሞላ አለማየሁ እንደዘገበው በተለያዩ ምክንያቶች ኢንቨስትመንቱ በሚፈለገው መጠን እየተጠናከረ አለመሆኑና ይህንን ለማሻሻል ከክልል ኢንቨስትመንት ቢሮዎች ጋር እየሰሩ መሆኑን ኮሚሽነር ለሊሴ ተናግረዋል። አንዱ ትልቁ መሰናክል የሆነው ይሄ የኮቪድ-19 ወረርሽኝ ነው። በመቀጠል ደግሞ የሀገር ውስጥ አለመረጋጋት ነው። ይሄ የሀገር ውስጥ አለመረጋጋት በተለያዩ አካባቢዎች የሚፈጠሩ ሲሆኑ፣ ነገር ግን ካለፉት 5 ዓመታት አንጻር ስናየው አሁን ላይ የተሻለ አቋም ላይ ነው ያለነው። ነገር ግን በሚፈለገው መጠንና በሚታሰብለት ልክ ግን አይደለም። ስለዚህ ይህንን ደግሞ ለመስራት ከሁሉም ባለድርሻ አካላት ጋር የተለያዩ መድረኮችን እየፈጠር ነው። በተለይ ከክልል ኢንቨስትመንት ኮሚሽኖች ጋር የኢንቨስተሮችን ችግር ከመፍታት አንጻር ኢንቨስተሮች ወደ ሌላ ኢንቨስትመንት እንዲሻገሩ የማድረግ ወደ ስራ እንዲገቡ ኢንቨስትመንቱን በማምጣት ብቻ ሳይሆን ወደ ፕሮዳክሽን እንዲሸጋገሩ የማስደረግ ስራዎችን እየሰራ ነው የምንገኘው። ወደ ውጪ ዘገባ ነው የምናልፈው። ኬንያውያን በፈረንጆቹ 2020 ጥቅምት ወር 4.9 ቢሊዮን ዶላር በተንቀሳቃሽ ስልክ የገንዘብ ዝውውር ማድረጋቸውን የኬንያ ማዕከላዊ ባንክ አስታወቀ። ቴክኖሎጂው በፈረንጆቹ 2007 ከተጀመረ ጊዜ አንስቶ የምስራቅ አፍሪካ ዜጎች ካዘዋወሩት የገንዘብ መጠን ከፍተኛ ሆኗል ነው የተባለው። የሀገሪቱ መንግስት የኮቪድ-19 ወረርሽኝን ለመግታት ካስቀመጠው እርምጃዎች መካከል አንድ ከ9 ዶላር በላይ የሆነ ግብይት በሞባይል የገንዘብ ዝውውር እንዲጠቀሙ ማስገደድ ይጠቀሳል። የለት ከእለት የገንዘብ እንቅስቃሴውንም ከ1370 ዶላር ወደ 2750 ዶላር ከፍ ማድረጉ ደግሞ ኬንያውያን የተንቀሳቃሽ ስልካቸው ገንዘብ ዝውውር ከፍ እንዲል አስችሎታል ነው የተባለው። በወኪሎች አማካኝነትም ከ174000 በላይ ሰዎች የስራ እድልም ተፈጥሮላቸዋል ነው የተባለው። ዘገባው የሲጂቲኤን ነው።